ባሳለፍነው ሳምንት ቴክሳስዋ ሳን አንቶኒዮ ከተማ ውስጥ በቆመ አንድ የእቃ ማጓጓዣ ተሽከርካሪ ውስጥ ከ50 የሚበልጡ ፍልሰተኞች ተዘግቶባቸው ሕይወታቸው አልፎ መገኘታቸው ይታወሳል። በዩናይትድ ስቴትስ ታሪክ ብዛት ባላቸው ፍልሰተኞች ላይ ከደረሱ አሳዛኝ አደጋዎች አንዱ ሆኖ ተመዝግቧል። የፌዴራሉ መንግስት ባለስልጣናት ፍልሰተኞቹን ደብቀው ሲያስተላልፉ ለህልፈት በመዳረግ 4 ሰዎች ላይ ክስ መስርተዋል። የመኪናው አሽከርካሪ ፍልሰተኞቹን የሚጠጡት ውሃም ሆነ የአየር ሙቀት መቀነሻ በሌለበት እንደታጎሩ መኪናውን አቁሞ መሄዱን የተገለጸው። ይህ በሆነበት በዚያው ሳምንት ውስጥ ታዲያ ጠቅላይ ፍርድ ቤቱ የፍልሰተኞች ጥበቃ ፕሮቶኮል ወይም ፍልሰተኞችን ሜክሲኮ ማቆያ ተብሎ የሚታወቀውን የትራምፕ አስተዳደር ዘመን ፖሊሲ የሚቃወም ውሳኔ አሳልፏል። ይህ ለፕሬዝደንት ጆ ባይደን ድል ያስመዘገበ ብይን በብዙ ሺዎች የተቆጠሩ ፍልሰተኞች ጉዳያቸው በፍርድ ቤት እስከሚታይ ሜክሲኮ እንዲቆዩ የሚያስገድደውንና ዩናይትድ ስቴትስ ውስጥ በአደገኛ መንገድ ለመግባት እንዲሞክሩ የሚያደርገውን ፖሊሲ እንደሚያከትመው ተጠብቋል። የዩናይትድ ስቴትስ የአገር ደህንነት ሚኒስትር አሌሃንድሮ ማዮርካስ የጠቅላይ ፍርድ ቤቱን ውሳኔ አስመልክተው ሲናገሩ እንዲህ ብለዋል። We were very pleased with the Supreme Court's decision. ጠቅላይ ፍርድ ቤቱ ሜክሲኮ ውስጥ ቆዩ የሚለውን ፕሮግራም ለመሰረዝ ያለንን ቁርጠኝነት የሚደግፍ ውሳኔ በመስጠቱ በጣም ተደስተናል። መርሃ ግብሩ መሰረታዊ ስህተት ያለው ሲሆን ያለ ምክንያት ሰዎችን ለከባድ ስቃይ የሚዳርግ ነው። የጠቅላይ ፍርድ ቤቱን ውሳኔ ለበታች ፍርድ ቤቶች እስከሚደርሳቸው እንጠብቃለን። ይህ በርካታ ሳምንታት ሊወስድ እንደሚችል ነው የጠቆሙት ሚኒስትሩ። በዚህ አመት በመቶ ሺዎች የሚቆጠሩ ፍልሰተኞች በደቡቡ ድንበር በኩል አቋርጠው ዩናይትድ ስቴትስ ለመግባት ሞክረዋል። የቴክሳስ አገረ ገዢ ግሬግ አበት ሳን አንቶኒዮ ላይ የደረሰውን የመሰለ አሳዛኝ አደጋ ለመከላከል የክፍለ ሀገራቸው ህግ አስከባሪ ዘርፍ የፍተሻ እንቅስቃሴውን እንደሚያጠናክር አስታውቀዋል። ለደረሰው አደጋ ተጠያቂው የባይደን አስተዳደር ነው ብለዋል አገረ ገዢው። Many of these deaths could be prevented if Biden simply fully funded Biden ለዩናይትድ ስቴትስ የድንበር ጥበቃ እንቅስቃሴ የሚያስፈልገውን ወጪ በሙሉ ቢመድቡና የድንበር ጥበቃ ስራውን እንዲሰራ የሚያስፈልጉትን ፖሊሲዎች ተግባር ላይ ቢያውሉ አብዛኛውን እንዲህ ያለውን የሰዎች ሞት ለመከላከል ይቻላል። አሁን እየሰሩ ያሉት ሰነዶች ላይ ከማስፈር ያላለፈ ስራ ነው። ዋናው ስራቸው መሆን ያለበት ግን እርሱ አይደለም። ተገቢው ስራቸው ድንበሩን መጠበቅ፣ አሁን እንደታየው ያሉ ሰዎችን ጭኖ ለሞት የሚዳርጉ ተሽከርካሪዎችን መፈተሽ። ፍልሰተኞቹ በድንበሩ በሜክሲኮ በኩል ሆነው የፍርድ ቤት ውሳኔያቸውን እንዲጠብቁ የሚያዘው ፖሊሲ የሚያበቃ ቢሆንም ከኮቪድ-19 ወረርሽኝ ጋር በተያያዘ ፍልሰተኞች በድንበሩ በኩል እንዳይገቡ የሚከለክለው የትራምፕ አስተዳደር ዘመን ፖሊሲ ግን እንደጸና ነው። የሜክሲኮ ፕሬዚደንት አንድሬዝ ማኑዌል ሎፔዝ ኦብራዶር በሚቀጥለው ሳምንት ማክሰኞ ከፕሬዚደንት ጆ ባይደን ጋር ተገናኝተው በፍልሰተኞች ጉዳይ እንደሚነጋገሩ አስታውቀዋል።